በቃ እኮ ተጀመረ። ምን አለ በወጋኝ ያራው ደግሞ ዩቱብ ቻናል ከፍቷል ነው ያራው አዳርጉለት ያሬዱን አሁን አይደለም ገና ነው እንዳለ 10 ሰው ያረገው የለም ነው የለም በቃ ዜሮ ነው ለማሰለ የሆነ ቪዲዮ መልቀቅ አለበትና መጀመሪያ ቪዲዮ እንስራ ገብቷል በእናንተ ማለት ነው እና ዛሬ ሰላም ነው ቪዲዮ ዛሬ ምን ሰምተኩ እኮ እየሰራ እየቀረጽኩ እኮ ነው የሆነ ነገር እንዳወር እኮ ብዬ ነው ቻንጌ እዚህ ጋር የለም ትንሽ ደቂቃ እንዲገፋ አሽ የሆነ ነገር በል ለዓለም ማህበረሰብ በዩቲዩብ በኩል እንትና ተስፊሽ የሆነ ነገር በል ለአዲሱ ዩቲዩባችን እሺ ምንቴ ታራ ፎቶ እኮ አይደለም አብርሽ ምጀምራለሁ ብሏል በቃ ስማ አብርሽ ቢጀምራለሁ ተነፉ ተከታይ አብዛለ አሜን አሜን ሰብስክራይበር ሁሉ አንተ ፎርስ ውስጥ የሚገቡትን እንትን በላቸው አዳስ ደርጋቸው በቃ እኔ አኳሴፍ እንትን ነው ጎር ልጅ ያክበሩ